በኮሮና ቫይረስ ላይ ካይዳል የተባለው ዘመቻ መጀመርን የተመለከተንበትን የመጀመሪያውን የትኩረት ርዕሰ ጉዳያችንን ነበር የተከታተላችሁት። ሁለተኛው የትኩረት ርዕሰ ጉዳያችንም ከዚህ ጉዳይ ጋር ብዙም ይራቅ አይደለም። የዓለም ጤና ድርጅት የኮሮና ቫይረስ ስርጭት ባለባቸው ሀገራት ሁሉ ከሰውነት በሽታን የመከላከል አቅም ጋር የተያያዘው የአንቲቦዲ ምርመራ የዳሰሳ ጥናት ቢካሄድ የቫይረሱን ስርጭት ለመክታት መፍትሄ ተቋሚ ነው የሚል ምክረ ሐሳብ መስጠቱን ተከትሎ በርካታ የዓለም ሀገራት ይህን ምርመራ እያደረጉ ይገኛሉ። ሀገራችንም የጤና ሚኒስቴርና የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይህን የአንቲቦዲ ምርመራ የዳሰሳ ጥናት በሀገር አቀፍ ደረጃ ማድረግ ከጀመሩ አላደር ብለዋል። ይህ ጥናትም በሀገሪቱ ከጊዜ ወደ ጊዜ የተባባሰ የመጣው የኮሮና ቫይረስ የስርጭት መጠን የደረሰበትን ደረጃ የሚያመላክት ከመሆኑ ባለፈ ወረርሽኙን ለመቆጣጠር የሚያስችሉ የመፍትሄ ሐሳቦችን ለማመንጨት የሚረዳ መሆኑም ተነግሯል። ሪፖርተራችን ታምራዊት ወልዱ ስለዚህ በሀገር አቀፍ ደረጃ እየተደረገ ስላለው ጥናትና በጥናቱ ስለተካተቱ የመፍትሄ ሐሳቦች ከዚህ ቀደም አንድ ዘርዘር ያለ መረጃ አድርሳችሁ ነበር። ዛሬ ምህንኑ ዘገባ መለስ ብለን እናስመለክታችሁ ነው። ወደዛው እንላፍ። የዓለም ጤና ድርጅት የኮሮና ቫይረስ ስርጭትን ለመክታት የሚያስችል መፍትሄ ለታገኙበት ይችላልላችሁ ያለውና ከሰውነት በሽታን የመከላከል አቅም ጋር የተያያዘው የአንቲቦዲ ምርመራ በሀገራችን ከተጀመረ አንድ ወር አልፎታል። በዚህም በዋናነት በተለያዩ ምክንያቶች ለኮሮና ቫይረስ ተጋላጭ ሆናሉ ተብለው የሚታሰቡ የማህበረሰብ ክፍሎችና ሌሎችም የህብረተሰባችን አካላት ላይ ምርመራው መደረጉን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይገልጻል። የዚህ ምርመራ የመጀመሪያ ዙርም በሁሉም የሀገራችን ክፍሎች በሚገኙና ለዳሰሳ ጥናቱ በተመረጡ አካባቢዎች መደረጉን ነው የህብረተሰብ ጤና ኢንስቲትዩት ስር የሚከናወነው ጥናት ቡድን መሪ የሆኑት ዶክተር ኒዮ ብሩ ለአዲስ ነገር የተናገሩት። በመጀመሪያው ዙር በአዲስ አበባ በጣ ከተመረጡ ክፍለ ከተሞችና ቤቶች ውስጥም ከ3500 በላይ ቤቶች በመርመራው መሳተፋቸውንና በአማካኝ ከአንድ ቤት ሁለት እድሜያቸው ከ15 እና ከዛ በላይ ከሆኑ ግለሰቦች የደም ናሙና መወሰዱን ሰምተናል። በቤት ለቤት መርመራው ከ6000 ሰው በላይ በአዲስ አበባ ከተማ መመርመሩን የሰማን ሲሆን የህክምና ተቋማትን ጨምሮ ለቫይረሱ ተጋላጭ ናቸው ከተባሉ የህብረተሰብ ክፍሎች ደግሞ ከ5000 በላይ ናሙና መሰብሰቡንም ነው ዶክተር ኒዮ የገለጹት። በዚህ መሰረት በአዲስ አበባ በአጠቃላይ 11000 ናሙናዎች ተወስደው ምርመራ እየተደረገላቸው መሆኑን ያስረዱት የጥናቱ ቡድን መሪ በሁሉም የሀገራችን የክልል ከተሞች በተደረገ የቤት ለቤት ምርመራ ደግሞ 4500 ቤቶችን በማዳረስ በአጠቃላይ 12000 ናሙናዎችን መሰብሰባቸውን አመልክተዋል። ቤት ውስጥ ያሉ ሰዎች ማንኛውም ከዚህ በፊት ምንም አይነት ምልክት ይኖረው ይችላል አይኖረው ይችላል ጤነኛ ሊሆን ይችላል ይሄድን የደም ናሙናዎችን ወስደናል። ሁለተኛው ደግሞ ተጋላጭ ብለን በመናስባቸው የህብረተሰብ ክፍሎች ላይ ያ ማለት ጤና ባለሙያዎችን ያጠቃልላል። ጤና ባለሙያ ስንል በማንኛውም ጤና ተቋም ውስጥ ያለ ሊሆን ይችላል ወይም ደግሞ የኮቪድ ህክምና ማዕከላት ላይ ያለ ጤና ባለሙያ ሊሆን ይችላል ወይም የርቀት መኪና አሽከርካሪዎች ሎንግ ዲስታንስ ድራይቨር ምንላቸው ከጅቡቲ እንዲሁም ከሌሎች አጎራባች ሀገሮች የሚመጡ የርቀት መኪና አሽከርካሪዎች የፐብሊክ ትራንስፖርት የህዝብ ትራንስፖርት አገልግሎት የሚሰጡ ባለሙያዎች በተለያየ ምክንያት ብቻ ተጋላጭ የሆኑ የህብረተሰብ ክፍሎችን ለመሸፈን ሞክረናል በዚህ የሴሮ ሰርቬይ ማለት ነው። በአጠቃላይ በመላው ሀገሪቱ ፍቃደኛ ከሆኑ 23000 ግለሰቦች የደም ናሙና መወሰዱንና የአንቲቦዲ ምርመራውን በበርካታ ሀገሮች ጥቅም ላይ ያለ በሚገኝ የዚሁ የአንቲቦዲ የመመርመሪያ ኪት ስለመደረጉም ነው የሰማነው። የቡድን መሪው እንደነገሩን የአንቲቦዲ ምርመራው አሁን ላይ እየተደረገ ካለው የኮሮና ቫይረስ ምርመራ የተለየ ሲሆን ይህ ምርመራ በሀገራችን የኮሮና ቫይረስ ስርጭት መኖሩ ከታወቀበት ጊዜ አንስቶ ለቫይረሱ ያለንን ተጋላጭነት የሚጠቁም መሆኑን አስረድተዋል። አንቲቦዲ ቴስት እንዳልኩሽ ለተጋላጭነት ነበረሽ የሚለውን ነገር ነው የሚናገረው። አንድ ሰው አንቲቦዲ ሲያመርት በአብዛኛው በማጋገሙ ፌዝ ሲሄድ ነው ያንን አንቲቦዲ ዴቨሎፕ የሚያደርገው። አንድ ሰው ፖዚቲቭ ነው ማለት በሽታው ይዞት ነበር ማለት ነው። በሽታ ይዞት ነበር ማለት ነው። ኔጌቲቭ ነው ማለት ደግሞ ከዚህ በፊት አልያዘውም ነበር ማለት ነው። ነገር ግን በአንቲቦዲ ቴስት ኔጌቲቭ ነው ስንል የቅርብ ጊዜውን ልንናገር አንችልም። የዚህ ቴስቱ የሚለየው አይጂ ነው። አይጂ ማለት ቢያንስ ከአንድ ሳምንት እስከ ሁለት ሳምንት ለመመረት ጊዜ ፈጅበታል። አንድ ሰው በቫይረሱ ከተያዘ ከአንድ ሳምንት እስከ ሁለት ሳምንት በትንሹ ይፈልጋል። ስለዚህ በዚህ አንድ ሳምንት ውስጥ ቫይረሱ አግኝቶች ከሆነ ኔጌቲቭ ነው የሚልሽ፣ ኖሮብሽም ቫይረሱ ኔጌቲቭ ነው የሚልሽ። ለሱ ፒሲአር በመስራት ብቻ ነው ሊታወቅ የሚችለው። መጋቢት ጀምሮ ያለውን ታሪክሽን ግን ይናገራል ከመግባቱን በፊት ለዛ ቫይረስ ተጋላጭ ከነበርሽ ማለት ነው። እንደ ዶክተር ኒዮ ገለጻ የአንቲቦዲ ምርመራው በቅርብ ቀናት ውስጥ ለቫይረሱ ያለንን ተጋላጭነት የማያሳይ በመሆኑ የኮሮና ቫይረስ ምልክት የሚያሳዩ ግለሰቦች በዳሰሳ ጥናቱ ተጨማሪ የኮሮና ቫይረስ ምርመራ እንደተደረገላቸውና በኮሮና ቫይረስ ተይዘው ምልክት ያላሳዩት ደግሞ የኮሮና ቫይረስ የልየታ ምርመራ እንዳልተደረገላቸው ነግረውናል። የዚህ የመጀመሪያ ዙር የአንቲቦዲ ምርመራ የዳሰሳ ውጤትም በቅርብ ቀናት ይፋ እንደሚደረግ ከዶክተር ኒዮ የሰማን ሲሆን ጥናቱ በሀገሪቱ የቫይረስ
የቫይረሱ ስርጭት ምን እንደሚመስል ከማሳወቅ ባለፈ በኮሮና ቫይረስ አብያ ሊጠፋ የሚችለውን ህይወት ግምታዊ ስሌትን ጨምሮ ሌሎችም ታያዥ መረጃዎችን የሚሰጥ መሆኑን አመልክተዋል። የሚያክሉ ህብረተሰብ በሽታው ተይዟል የሚለውን ነገር ይነግረናል። አንደኛ ሁለተኛ ነገር እንዳልኩሽ ሁሉም ሰው በሽታ የበሽታው ምልክት ያሳየው የተወሰነው ሰው ነው የበሽታ ምልክት የሚያሳየውና ሰው የበሽታው ምልክት ሳያሳይ ምን ያክሉ በበሽታው ተይዟል የሚለውንም ነገር ይነግረናል። ሰው ስለዚህ በቀጣይም በሽታው እየተስፋፋ ቢሄድ ምን ያክሉ ሰው በበሽታው ይያዝም የበሽታው ምልክት ያሳየም ምን ያክሉ ሰው ያሳያል ምን ያክሉ በመለስተኛ ህመም ይድናል ምን ያክሉ በከፍተኛ ሁኔታ ይታመማል የሚለውን ነገር ለወደፊቱም ይነግረናል ማለት ነው። ይሄ ቤዝላይን መረጃ ነው የሚሰጠን ማለት ነው። ከዛ ውጪ ደግሞ የሞት መጣኔውንም ሊነግረን ይችላል። የሞት መጣኔው እንግዲህ ኤግዛክትሊ ይሄን ያህል ሰው ይሄን ያህል ፐርሰንት ይሞትብናል ብለን ባንናገር እንኳን ቢያንስ ይሄን ያህል ሰው ይሄን ያህል ፐርሰንቱ በኮቪድ ከተያዘ ውስጥ ይሞታል የሚለውን ነገር መረጃ ይሰጠናል ማለት ነው። ከዚህ ባሻገር በሀገሪቱ የትኛው ህብረተሰብ ክፍል ለወረርሽኙ ተጋላጭ እንደሆነ፣ በየትኛው እድሜ ክልል ላይ የሚገኙ ሰዎች በዚህ በሽታ ሊጠቁ እንደሚችሉና ምን ያህሉ የህብረተሰብ ክፍል እንደ HIV የደም ግፊትና ስኳር ያሉ ተጓዳኝ በሽታዎች እንዳሉበት መረጃን ይሰጣል ተብሏል። በተጨማሪም በማህበረሰብ ደረጃ የኮሮና ቫይረስን ለመቆጣጠር ያላት አቅም ምን ይመስላል የሚለውን መረጃንም እንዲሁ የዳሰሳ ጥናቱ የሚያቀርብ እንደሚሆንና ወረርሽኙ ሊቀንስ ብሎም ሙሉ ለሙሉ ሊጠፋ የሚችልባቸውን መፍትሄዎችም ያካተተ ስለመሆኑም ዶክተር ነው ገልጸዋል። ማህበረሰቡ ኢሚኒቲ ዴቨሎፕ ሲያደርግ የበሽታው መጠን እየቀነሰ ይሄዳል ማለት ነው። ያ ማለት አሁን በእኛው በብዛት የሚወሰነው በመንደነው አረኑት ምንለው ነገር አለ። አንድ ሰው ለምን ያህል ሲያስተላልፋል ምን ያህል ሰውን ያስይዛል የሚለው ነገር ማለት ነው። ሶ ለምሳሌ አንድ ሰው ከአንድ በላይ ሰው የሚያስይዝ ከሆነ በሽታው እየጨመረ ነው የሚሄደው፣ የበሽታው ስርጭት እየጨመረ ነው የሚሄደው። ከአንድ በታች ግን የሚያስይዝ ከሆነ ለምሳሌ አንድ ሰው 0.5 ሰው ከሆነ የሚያስይዘው እየቀነሰ ነው የሚሄደው ማለት ነው። ሁለት ሰው ነው ማለት ነው አንድ ሰው ሊያስይዝ የሚችለው፣ ሁለት ሰው ተደምሮ ነው አንድ ሰው ሊያስይዝ የሚችለው። ሶ እንደዛ ከሆነ እየቀነሰ ነው የሚሄደው ቁጥሩ። ሶ ሀርድ ኢሚኒቲ ከዛ ነው እንግዲህ በዛ አሰምሽን ነው በዛ እሳቤ ነው ሀርድ ኢሚኒቲ የሚመጣው። ለምሳሌ ኢትዮጵያ ላይ በሽታውን ለመቆጣጠር ቢያንስ 60% የኢትዮጵያ ህዝብ በበሽታው መያዝ አለበት ልንል እንችላለን ማለት ነው። በሽታው ለመቆጣጠር የዳሰሳ ጥናቱ በሚጠቁመው መሰረት አገሪቱ በማህበረሰብ ደረጃ ከፍተኛ በሽታ የመቋቋም አቅምን ወይም ሃርድ ኢሚኒቲን አዳብራ ከሆነ ወረርሽኙን ሙሉ ለሙሉ ልትከላከል በምትችልበት ደረጃ መድረስ መቻሏን እንደሚያመለክትም ነው ቡድን መሪው ያስረዱት። ለምሳሌ አዲስ አበባ ህዝብ 20% ተጠቅቷል ካልን ሃርድ ኢሚኒቲን አቺቭ ልናደርግ ወይም አድርገናል ብለን መናገር እንችላለን ማለት ነው። ሃርድ ኢሚኒቲ አቺቭ አደረግሽ ማለት በሽታው ቶታሊ ይጠፋል ማለት ሳይሆን እየቀነሰ ይሄዳል የሚለውን ነገር ይነግረናል ማለት ነው። ሶ እንደዛ አይነት ቁጥር ካገኘን ጥሩ ጎኑ ያ ነው። በሽታው በጣም ተሰራይቶ በጣም አልጎዳንም። ሶ ወደ መቀነሱ ልንሄድ ነው የሚለውን ነገር ይነግረናል። ዝቅተኛ ደግሞ ሊሆን ይችላል 1% ሊሆን ይችላል አዲስ አበባ ላይ ያለው ስርጭት ወይም ክልሎች ላይ የሚኖረው ስርጭት ማለት ነው። ዝቅተኛ ማለት ደግሞ እንግዲህ የመንግስት የወሰዳቸው እርምጃዎች ሰርተዋል ማለት ነው። ሶ የበሽታው ስርጭት ብዙ አልሄደም። ይሄ ደግሞ የራሱ መጥፎ ሳይድ ደግሞ አለው። ያ ማለት በሽታው ገና አልተሰራጨም ማለት ገና ሊጎዳን ነው ማለት ነው። ገና እየመጣ ነው ማለት ነው። በሽታው 1% በጣም ዝቅተኛ ነው። እንዳልኩሽ ሀርድ ኢሚኒቲ አቺቭ ካላደረግን እሱ ላይ ካልደረስን በሽታው አይጠፋም ወይም የመቀነስ ነገር አይኖረውም። እንደ ዶክተር ነው ገለጻ በሀገራችን የኮሮና ቫይረስ ስርጭት መጠን ማነስ ቫይረሱ የለም ከሚባል ደረጃ የማያደርስ በመሆኑ ወረርሽኙን ለመቆጣጠር የሚሰሩ ስራዎችን አጠናክሮ መስራት ግድ ይላል። አሁን ላይ የተደረገው የዳሰሳ ምርመራም ሁሉንም የህብረተሰቡን ክፍል ባለመሸፈኑ የኮሮና ቫይረስ ስርጭት መጠንን በየጊዜው ለማወቅ በተከታታይ ተመሳሳይ የዳሰሳ ምርመራ የሚደረግ መሆኑን ሰምተናል። ለዚህም በቅርቡ ተጨማሪ የአንቲቦዲ የምርመራ ኪት ወደ ሀገራችን የሚመጣ መሆኑን ነው ለማወቅ የቻለው።